Salam yet ordachu ye Sheger Times with Saboch. Ye Sheger Times ye Karame Hedarara to let Chasrara Telatizinachin Tajamral. Wahata Marakalust Bowl Torat Vichakan de Matusamanevera Sawichin, Magdalu Yifahuna. Burno Boch the Gushle Ermija lost the Nobamalaz Twal. Honumba Berkata Kavioci Yetremesano. BBC America torn the subcomagafa to lemon. And the Tantan Mulashalo. Alamakafumaber Sabio Atin Yamatramasmina at Bukolama Gazalama Felago, Burnun and Dapertato, Ethiopian Gustas Tokwal. Elushmerajochin Mizanal. Sheger Times Media and subscribe, like, and share by Madrag bit 7 to 10 capsalen. የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው አመት መጨረሻ አካባቢ በአማራ ክልል በህወሓት ኃይሎች የተፈጸመውን የሰብአዊ መብትና የሰብአዊነት ህግ ረገጣን የተመለከተ ምርመራ ይፋ አደረገ። ከሰኔ 21 እስከ ነሐሴ 22 2013 ዓ.ም ተመረጥ ያለውን ጊዜ የሚሸፍነው ይህ ሪፖርት እስከ ነሐሴ 30 2013 ድረስ የተካሄደው ምርመራ ውጤት ሲሆን የምርመራ ቡድኑ 128 ቃለ መጠይቆችን ከተጎጂዎችና ቤተሰቦቻቸው ከአካባቢው ነዋሪዎች ከሲቪልና የጸጥታ አካላት ከሲቪክ ማህበረሰብ አባላት ከተራድኦ ድርጅቶች ጭምር 21 የቡድን ውይይቶችን አድርጓል። በሪፖርቱ እንደመለከተው ምርመራው ባተኮረባቸው የአማራ ክልል አካባቢዎች በተደረገው ጦርነት ቢያንስ 184 ሰዎች ህይወት አልፏል። እንዲሁም በርካታ ሰዎች የአካልና የስነ ልቦና ጉዳት ደርሶባቸዋል። በተለይ የህወሓት ታጣቂዎች በቁጥጥራቸው ስር በገቡ ከተሞችና ገጠራማ አካባቢዎች ሲቪል ሰዎችን ተኩሰው መግደላቸውንና ማቁሰላቸውን መጠነ ሰፊ የንብረት ዘረፋና ውድመት ሆን ብለው መፈጸማቸውን ኮሚሽኑ አረጋግጧል። የህወሓት ኃይሎች ወደ ከተሞች ከባድ መሳሪያዎችን መተኮሳቸውን በሰላማዊ ሰዎች መኖሪያ ቤቶችና ገጠር ግቢዎች ውስጥ ምሽግ በመቆፈር ከባድ መሳሪያዎች ችን ጠምደው በመተኮስ ያልታጠቁ ሰላማዊ ሰዎችን በአጸፋ ለሚተኮሱ ከባድ መሳሪያዎች ጥቃት በማጋለጣቸው በርካታ ሰዎች እንዲሞቱና አካላቸው እንዲጎዳ እንዲሁም ንብረት እንዲወድም ምክንያት መሆናቸውን ሪፖርቱ ያሳያል። የኢትዮጵያ የመከላከያ ሚኒስትር ዶክተር አብርሃም በላይ ኢትዮጵያ የተደቀነባት የደህንነት ፈተና የመነጨው ከ100 ሚሊዮን በላይ ህዝብ ያላትን ሀገር ለማፍረስና ለማዳከም አልመው ከሚሰሩ የውስጥና የውጭ ኃይሎች መሆኑን ገለጹ። ዶክተር አብርሃም እነዚህ ኃይሎች የተመረጠውን የኢትዮጵያ መንግስት በመጣል በህዝብ ዘንድ ተቀባይነት ሊኖረው የማይችል የራሳቸውን አሻንጉሊት መንግስት ለማስቀመጥ ፍላጎት አላቸው ብለዋል። ዓለም አቀፍ የኢትዮጵያ አጋሮች ይህንን ተረድተው የህዝብ ምርጫ የሆነውን የኢትዮጵያ መንግስት መደገፍና ከፋፋይ አጀንዳ ካለው ህወሓት በተቃራኒ እንዲቆሙ አሳስበዋል። ኢትዮጵያ ሆነው ለህወሓት የሚሰሩ ኃይሎች ንጹሃን የትግራይ ተወላጆችን በመክሰስ የቡድኑን አጀንዳ አስርገው ለማስገባት ሽፋን እያደረጉለት እንደሆነ ገልጸዋል። በኢትዮጵያ ላይ ደባ የሚፈጽሙትን አካላት ተጠያቂ ለማድረግ የሚያስችል ኮሚቴ መቋቋሙን ጠቁመዋል። ኮሚቴው በፌዴራል ፖሊስና በሌሎች አጋር ተቋማት የሚወሰደው እርምጃ ስህተት እንዳይፈጠር የሚያግዝ ነው። በተጨማሪም በንጹሃን ሰዎች ላይ ጉዳት እንዳይደርስ ለመጠበቅ ከትግራይ ተወላጆች ቡድን ጋር በቅርበት በመስራት ሂደቱን የመመርመርና የመገምገም ስራም እየተከናወነ ነው። አስቸኳይ ጊዜ ከታወጀ ወዲህ ማንነትን መሰረት ያደረገ እስር በጣም ተስፋፍቷል የሚሉ የተለያዩ ዘገባዎች ቢሰራጩም የኢትዮጵያ ፌዴራል መንግስትም ሆነ የአዲስ አበባ ከተማ አስተዳደር ትክክል እንዳልሆኑ በተደጋጋሚ ገልጸዋል። የአዲስ አበባ ከተማ ኮሚኒኬሽን ቢሮ ወቅቱ ሀገርን ለማዳን ርብርብ የሚደረግበትና አስቸኳይ ጊዜ አዋጅ የተጣለበት በመሆኑ የጸጥታ አካላት እያካሄዱት ባለው የተጠናከረ የጸጥታ ጥበቃ ስራ የተያዙ ተጠርጣሪዎች ንጹህነታቸው ከተረጋገጠ ይቅርታ እየተጠየቁ እንደሚፈቱ አሳውቀዋል። በከተማዋ እየተደረገ ባለው አሰሳ ለህወሓት ድጋፍ ሲሰጡ መረጃ ሲያቀብሉና ገንዘብ ሲያዘዋውሩ የተገኙ ግለሰቦች መኖራቸውንም ገልጸዋል። ከአልጀዚራ ጋር ቃለ ምልልስ ያደረጉት የውጭ ጉዳይ ሚኒስትር ዴታ አቶ ርድዋን ሁሴን በአስቸኳይ ጊዜ አዋጁ በግለሰባዊ ማንነቱ የታሰረ አንድም ሰው እንደሌለ ተናግረዋል። ፖሊስ በሚያካሄደው የመረጃ ማጣራት ስራ ግለሰቦች ካልተፈቀደ ድርጊት ነጻ መሆናቸው ተረጋግጦ ነጻ እንደሚለቀቁም ገልጸዋል። ለህወሓት ወግኖ ሀገር ለማፍረስ የሚታትረው የእንግሊዙ ቢቢሲ የኢትዮጵያን ጉዳይ ከሚገባው በላይ ያራገበ መሆኑን የዘ ኢኮኖሚስት ጋዜጣ የአፍሪካ አርታኢ ጆናታን ሮዜንታል ተቸ። ጋዜጠኛው ይህን ያለው ቢቢሲ በጅቡቲ ከሚገኘው የአሜሪካ ጦር መሪ ጋር ቃለ መጠይቅ አድርጎ ያቀረበውን ዘገባ ለአብነት በጠቀሰበት የትዊተር ጽሁፉ ነው። ካምፕ ሊሞኔ የተሰኘው በጅቡቲ የሚገኘው ጦር አዛዥ ሜጀር ጄኔራል ዊሊያም ዛና በቃለ መጠይቅ አስፈላጊ ሆኖ ከተገኘ የአሜሪካ ዲፕሎማትና ዜጎችን የማስወጣት ኃላፊነት እንዳለበት ገልጸዋል። ሜጀር ጄኔራሉ ከህዳሴ ግድብና ከኢትዮ ሱዳን የድንበር ይገባኛል ጋር በተያያዘ ያለውን አለመግባባት አስታውሰው አንዳንድ ሀገራት የኢትዮጵያን አሁናዊ የውስጥ ጉዳይ እንደምቹ አጋጣሚ ሊጠቀሙ እንደሚችሉ አስታውቀዋል። ሆኖም ቢቢሲ የአሜሪካ ጦር በኢትዮጵያ ጣልቃ ገብቶ ምላሽ ለመስጠት ዝግጁ ሆኗል ሲል ለፍላጎቱ የሚስማማውን ሐሰተኛ መረጃ ፈጥሮ አሰራጭቷል። የዘ ኢኮኖሚስቱ አርታኢ ስለ ቢቢሲ ያልተገባ ወሬ የማራገብ አካሄድ ሲጽፍ ከተባለው አውድ ውጪ አሜሪካ በኢትዮጵያ የውስጥ ጉዳይ ጣልቃ እንድትገባ እየጠየቀ መሆኑን አሳብቆበታል ብሏል።
የሆነ ሆኖ ሮዘንታል እንደገለጸው ኢትዮጵያውያን ከውስጥና ከውጭ የተሰበሰቡ ጣላቶች የከፈቱትን የተቀናጀ ሀገር የማፍረስ ዘመቻ እየቀለበሱት በየለቱም ድል ያስመዘገቡ ሲሆን ለውጭ ጣላት ተላላኪ ሆኖ የግንባር ጦርነት የከፈተውና አሁን ላይ ወደ ተመኘው ሲኦል ሊሸኝ ጫፍ የደረሰው ቡድን ግባት መሬት ለማፋጠን ወደ ግንባር እየተመሙ ነው። በኢትዮጵያ ጣልቃ ገብተው የራስን ፍላጎት ለማስጠበቅ የሚሹ ሀገራት ያሉትን ያክል የኢትዮጵያ ጉዳይ የውስጥ ጉዳይ ነው። ኢትዮጵያውያን በራሳቸው ጥበብና አቅምም ይፈቱታል። ያገሪቱን የግዛት አንድነትና ሉዓላዊነት ማክበር የግድ ነው በሚል በጸጥታው ምክር ቤትም ጭምር ጽኑ አቋማቸውን እያሳወቁ ከኢትዮጵያ ጎን የተሰለፉ ሀገራት መኖራቸው አይዘነጋም። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከኢትዮጵያ መንግስት ጋር በሚሰሩ የቱርክ፣ የእስራኤል፣ የቻይናና የተባበሩት አረብ ኤምሬቶች ዜጎችን እንበቀላለን አሉ። አቶ ጌታቸው ለሮይተርስ በሰጡት ቃል የውጭ ዜጎችን የገቡበት ገብተን እርምጃ እንወስድባቸዋለን በማለት ተናግረዋል። የትግራይ መንግስት ነኝ ብሎ ራሱን የሚጠራው ታጣቂ ኃይል በትግራይ ህዝብ ላይ ዘር ማጥፋት ፈጸሙ ባላቸው የውጭ ኃይሎች ላይ ጥቃት እንደሚከፈት ትናንት ማሳወቁ ይታወሳል። የዶክተር አብይን መንግስት ፋሽስት ብሎ በመጥራት በትግራይ ህዝብ ላይ ዘር ማጥፋት ከከፈተ 3 ዓመት ማስቆጠሩ ሩን ጠቅሷል። የኢትዮጵያን መውጫና መግቢያ በሮች በርግዶ በርካታ የሀገሪቱን ተቋማት በማናለብኝነት ለባዕድ ኃይሎች አሳልፎ ሰጥቷል በማለትም ወንጅሏል። ላብነትም መከላከያ፣ የደህንነትና የጸጥታ ተቋማትን ዘርዝሯል። በእነዚህ ተቋማት ተሰግስገው የሚገኙ ቀጥረኛ አመራሮች፣ አማካሪዎች፣ ፈጻሚ የውጭ ዜጎችና ኃይሎች በትግራይ ህዝብ ላይ እየተፈጸመ ባለው ዘር ማጥፋት ቀጥተኛ ተሳታፊ ተባባሪና ተዋናዮች በመሆናቸው በዓለም አቀፍ ፍርድ ቤት በወንጀል ሊጠየቁ ይገባል ብሏል። እነዚህ የውጭ አካላት ከትላንት ጀምሮ ሀገር ለቀው እንዲወጡም በኢትዮጵያ ፓርላማ በአሸባሪነት የተፈረጀው ቡድን አሳስቧል። በካናዳ የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ቶሮንቶ ላይ ሰልፍ ወጡ። ሰላማዊ ሰልፉ ዳያስፖራው በዚህ አስቸጋሪ ወቅት ከኢትዮጵያ ህዝብና መንግስት ጋር መቆሙን በተግባር ያሳየበት መሆኑን የሰልፉ አስተባባሪ የቶሮንቶ ነዋሪ ጋዜጠኛ ብርሃኑ ተክለ ሚካኤል ገልጿል። በካናዳ የሚኖሩ የዳያስፖራ ማህበረሰብ አባላት ለኢትዮጵያ ህልውና መጠበቅ አስፈላጊውን ድጋፍ ያደርጋሉ ብሏል። ምዕራባውያን ሀገራትና መገናኛ ብዙሃን በኢትዮጵያ ላይ የከፈቱትን የሐሰት መረጃ ዘመቻ የሚቃወመው ሰላማዊ ሰልፍ ትላንት በካናዳ ቶሮንቶ ከተማ በሚገኘው የአሜሪካ ቆንስላ ጽህፈት ቤት ፊት ለፊት ነው የተካሄደው። ለኢትዮጵያ ጉዳይ የሚሟገተው ካናዳዊ ጋዜጠኛ ጄፍ ፒርስ እና በሰላም ጉዳይ ላይ የሚሰራው የካናዳ ሰላም ምክር ቤት እየተባለ የሚጠራው ቡድን ተወካዮች በሰልፉ ላይ ተሳትፏል። የኢትዮጵያውያን ማህበር በቶሮንቶና አካባቢው አባል ጋዜጠኛ ብርሃኑ ተክለማርያም በሰላማዊ ሰልፉ ላይ አሜሪካ፣ ካናዳ እና ሌሎች ምዕራባውያን ሀገራትና መገናኛ ብዙሃን በተቀናጀ መልኩ ኢትዮጵያን አስመልክቶ እያሰራጩት ያለውን ሐሰተኛ መረጃ እንዲያቆሙ ጥሪ መቅረቡን ለኢዜአ ገልጿል። ህወሓት በወረራ በያዛቸው አካባቢዎች የሚኖሩ ሰዎች ራሳቸውን በማደራጀት በከፍተኛ ተጋድሎ አካባቢያቸውን ነጻ እያወጡ መሆኑን የመንግስት ኮሚኒኬሽን አገልግሎት ገለጸ። በኦሮሚያ ክልል በሚንቀሳቀሰው የሸኔ ሽብር ቡድን ላይም የተቀናጀ እርምጃ እየተወሰደ መሆኑን ያስታወቀው የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ ህወሓት በወረራ በያዛቸው አካባቢዎች በሚኖሩ ዜጎች ላይ ግፍ እየፈጸመ ነው ብለዋል። በመሆኑም ህዝቡ ራሱን በማደራጀት ቡድኑን መውጫ መግቢያ እንዳሳጠውና የተለያዩ አካባቢዎችንም ነጻ እያወጣ መሆኑን ተናግረዋል። የመከላከያ ሰራዊት ከአፋር ሚሊሻና ልዩ ኃይል ጋር በመቀናጀት በወሰደው እርምጃ ህወሓት ከፍተኛ ሰብአዊ ኪሳራ ገጥሞታል ብለዋል። በመጨረሻም የአሜሪካ ግምጃ ቤት በሁለት የኤርትራ ባለስልጣናትና አራት ተቋማት ላይ ማዕቀብ መጣሉ ይታወቃል። አሜሪካ ኤርትራ ላይ አዲስ ማዕቀብ የጣለችው በሰሜን ኢትዮጵያ ካለው ጦርነት ጋር በተያያዘ መሆኑን አሳውቃለች። እንደ አሜሪካ ግምጃ ቤት መረጃ ማዕቀቡ የተጣለባቸው አቶ አብርሃ ካሳ ነማርያም የኤርትራ ብሔራዊ የደህንነት ቢሮ ኃላፊና አቶ ሀጎስ ገብረ ህይወት የኤርትራ ህዝብ ዴሞክራሲና ፍትህ ንቅናቄ የኢኮኖሚ አማካሪ ናቸው። የኤርትራ የመከላከያ ሰራዊትና የኤርትራው ገዢ ፓርቲ ህዝባዊ ግንባር ለዴሞክራሲና ፍትህ ህግደፍ ማዕቀብ እንደተጣለባቸው የአሜሪካ ግምጃ ቤት ይፋ አድርጓል። የኤርትራ ገዢ ፓርቲ ንብረት የሆነው ሁድሪ ትረስትና የቀይ ባህር ንግድ ኮርፖሬሽንም ማዕቀቡ የተጣለባቸው ተቋማት ናቸው። የአሜሪካ ግምጃ ቤት እንደገለጸው ማዕቀቡ የተጣለባቸው ተቋማትና ግለሰቦች በአሜሪካ ያላቸውን ንብረት ማንቀሳቀስና ጉዞ ማድረግ ተከልክለዋል። ማዕቀቡ የተጣለባቸው ግለሰቦችና ተቋማት በትግራይ ክልል የንጹሐንን ሰብአዊ መብት ጥሰዋል በሚል መሆኑን ግምጃ ቤቱ አስታውቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የአሜሪካ ውሳኔ በግልጽ የሚታወቁ እውነታዎችን ከግምት ውስጥ ያላስገባ ነው። የአሜሪካ መንግስት ህወሓት ሉዓላዊት ሀገር በሆነችው ኤርትራ ላይ ሮኬቶችን መተኮሱን፣ የኤርትራ መንግስት በግዛቱ አንድነትና ደህንነት ላይ ለተከፈተው ጥቃት ምላሽ የመስጠት ሉዓላዊ መብት ያለው መሆኑን፣ የኢትዮጵያ መንግስት የኤርትራ ጦር ግዛቱን አልፎ መገኘቱን አስመልክቶ ለዓለም አቀፉ ማህበረሰብ ቅሬታ ለማቅረቡን፣ የኤርትራ መንግስት የኢትዮጵያ መንግስት ያወጀውን የተናጠል ተኩስ አቁም ተከትሎ ወታደራዊ ኃይሉን ከኢትዮጵያ ማስወጣቱን፣ የኢትዮጵያ መንግስት በኢትዮጵያ ዘላቂ ሰላም እንዳይሰፍን የኤርትራ መንግስት እንቅፋት ነው ብሎ እንደማያምንም መገንዘብ ይገባል ብለዋል። በኢትዮጵያና በአፍሪካ ቀንድ አካባቢ ያለው የሰ
የሰላም ስጋት የህዋት ተባጫሪነትና ወረራ መሆኑንም ነው መግለጫው ያስተዋወቀው። እንደ ውጭ ጉዳይ መግለጫ ዓለም አቀፉ ማህበረሰብ የህዋትን የማተራመስ ሚና አጥብቆ ለማውገዝ አለመፈለጉም የሽብር ቡድኑን አበረታቱታል ብሎ የኢትዮጵያ መንግስት ያምናል። የተወደዳችሁ የሸገር ታይምስ ቤተሰቦች የቅዳሜ ህዳር 4 2014 ዕለታዊ ዜናችን ይህን ይመስላል። ሸገር ታይምስን ሰብስክራይብ በማድረግና የደወል ምልክት በመጫን ቤተሰብ ሁኑ። መልካም ቅዳሜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።